ሰላም ጤና ይስጥልኝ እንደምንላችሁ አለ ውዴ ቻናል የቤት ሰላማችሁ ይብዛያልኩኝ ዛሬ እንግዲህ ሰሞኑን እየተከናወኑ ያሉ ሶሻል ሚዲያ ላይ እየተናፈሱ ወይም ደግሞ እየተሰሙ ያሉ ወሬዎቹን አዳዲስ መረጃዎችን ይዤላችሁ መጥቻለሁ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በ በአክብሮ ተጠይቃለውኝ መልካም ጊዜ ሁሌም ወዳችሁ ወዳችሁና ፈቅዳችሁ ወደ ቻናል የመጣችሁ ስለምታዩልኝ ቪዲዮን ር ላይክ ስለምታደርጉልኝ በሙሉ ምስጋናዬን እያቀረብኩኝ ዥላችሁ ወደ መጣወት መረጃ አልፋለውኝ በቅድመ የጀላቾ ወደ መጣውት ዜና ሰልፍ እንግዲህ ዛሬ ዘመነ ካሴ በቁጥጥር ስር መዋሉን የአማራ ፖሊስ ኮሚሽን ገልጿል በክልሉ ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሏል ምርመራ እየተካሄደበት ነው ብሏል በባህር ዳር ከተማ ቀበሌ ሶስት በአንድ ግለሰብ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ መያዙን የአማራ ፖሊስ ኮሚሽን የታክቲክ መረጃ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ አስታውቋል በወቅቱ ከአምስት መቶ ሺህ ብር በላይ በእግዚቢህነት የተያዘ ሲሆን ቀሪ የምርመራ እና የፍተሻ ሂደቶች እየተከናወኑ መሆኑ የአማራ ፖሊስ ኮሚሽን ያገኘው መረጃ ያመለክታል ወደ ሌላ መረጃ ሳልፍላችሁ ደግሞ በቀን 1011ኛው 2015 ወር በያሆዴ ኤግዚቢሽን እና ባዛር ውስጥ በንግድ ላይ ተሰማርታ የነበረች አንድ እህታችን በመግቢያው በር ላይ ጸጥታ እንዲያስከብር የተመደበው የህግ አስከባሪ አባል ከልክ ባለፈ ቸልተኝነት በያዘው በጦር መሳሪያ ባርቆቢ ነው በሚል በልተርካሻ ምክንያት ገድሏታል እንዴት ሆኖ ነው አንድ ህግ አስከባሪ የሚል ሰው እንዲህ አይነት ስህተት የሚሰራው በጣም ያሳዝናል እህታችን ነፍስ ማርልን እንላለን እጅግ በጣም ነው የሚያሳዝነው እንግዲህ በስራ ላይ እያለች ነው ባርቆብኛል በሚል ምክንያት የአንድ እህታችን ህይወት አልፏል ማለት ነው በሚያሳዝን ሁኔታ እንደምታዩት ገና ህጻን ልጅ በቃ ገና ወጣት ነበረች እና እጅግ በጣም የሚያሳዝን ዜና ነው እየሰማ ነው እግዚአብሔር አምላክ ነፍስሽን በሰላም እንዲያሳርፍልሽ ምኞታችን ነው እኔም በጣም አዝኛለሁ በሰማውን ጊዜ ማለት እንደዚህ አይነት ነገር እጅግ በጣም ከባድ ነው አንድ ሰው መሳሪያ የሚሰጠው ወይም ደግሞ መሳሪያ የሚይዘው አዋቂ ሆኑ በትክክል የሚያውቅ ወይም ደግሞ ስርዓት ይዞ መሳሪያውን በአግባቡ እንዲጠቀምበት ነው እንጂ ባርቆቢ ነው ምናምን የሚባለው ነገር እጅግ በጣም ከባድ ነው ብቻ እህታችን እንግዲህ አጠናታል እግዚአብሔር አምላክ ነፍሷን ይማረልንላለኝ ወደ ሌላ መረጃ አልፋለሁ ወደ ሌላ መረጃ ሳልፍላችሁ በስክሪኑ ላይ እንደምታዩት አንድ እህታችን ከስፔን አትሌት ልቀነው አንባው አምባው ትባላለች የአትሌት ልቀነው ነው አምባው እባካችሁ ድረሱልኝ ችግር ላይ ነኝ ከሞትኩ መወዳችኋለሁ ሀገሬ ብቻ አስገቡኝ ስትል ድምጿን አሰምታለች አትሌት ልቃነው አምባው ተውልዳ ጎጃም ቢብሉን ወረዳ ሲሆን የምትኖሩ በስፔን ነው ስፔን ጀርመን ፈረንሳይ በርካታ ውድድሮችን አሸንፋለች በቅርቡ ለቤተሰብ ደቡላ አሳሳቢ የጤና ችግር እንደገጠማትና ወደ ሀገሯ ለመመለስ እንዲያግዟ ጠይቃለች ነገር ግን ወኪሏ ሊረዳት ፈቃደኛም አይደለም ወደ ሀገሯ እንድትመለስ ካረዳሃት ችግር ውስጥ መሆኗን ከተናገረች በኋላ ከቤተሰብ ጋር ያላት ግንኙነት ተቋርጧል ያለችበት ሁኔታ አይታወቅም ካታላን ከመኖሯ ውጭ ዝርዝር የለም ስለዚህ እዚያ የሚኖሩ ኢትዮጵያውያንም ሆነ ሌሎች ግለሰቦች እንዲያግዟት ቤተሰቦቿን እየተማጸኑ ነው በፎቶ የምታዩት ወኪሏ ሳያፍናት አልቀረም የቤት ውስጥ ታማሚ ታማሚና እስረኛ ሆናለች እሷ እንደምትለው እባካችሁ ሽሮ ሜዳ የሚገኘው ስፔን ኤምባሲ ሄዳችሁ ወደ ሀገር እንዲመልሱኝ አስደርጉ ስትል ግምጿን አሰምታለች አትሌቷ አነጋገሯ እጅግ ትልቅ ችግር ውስጥ እንደሆነች እና የአእምሮ መታወክም እንደደረሰባት ያሳያል ሼር እያደረጋችሁ እባካችሁ ለዚች ልጅ እርዳታ እንድታገኝ አድርጉ ምላለውኝ ማለት ነው እኔም የበኩሌን አድርሻለሁ እናንተም ችሉትን ሼር እያደረጋችሁ ለሚመለከተው አካል እንዲደርስና እንዲያግዟት እንድናደርግላለውኝ እግዚአብሔር አምላክ እንግዲህ ካለችበት ችግር ውስጥ እንዲያወጣት ምኞቴ ነው ያው ዜግነት ስለቀየረች ይመስለኛል ወደ ኢትዮጵያ መምጣት እና ሁላችሁም የበኩላችሁን አድርጋችሁ እንድትረዷትኝ እላለውኝ ማለት ነው ጎጃም ያሉ እናትና አባቷ ወንድሞቿ እጅግ ጭንቀት ውስጥ ናቸው ቤተሰቦቿ መንግስት ሳትሞትብን ልጃችን ወደ ሀገር ያስገባልን እያሉ እየተማጸኑ ይገኛሉ ማለት ነው በጣም ነው የምታሳዝነው ወደ ሌላ ሳልፍላችሁ አንድ ስደተኛ እህታችን የ13 ድራሃም ብር ተወስዶብኛል ያለችው ግለሰብ ነው ማለት ነው እስክሪኑ ላይ እንደምታዩት ወደ ብር ሲመነዘር 130 ድራሃም በኢትዮጵያ ሲመነዘር ወደ 3250 ብር ይዞብኝ ጠፍቷል አህመድ አሊ የምትኖረው አላይን ታውን ኦር ሆስፒታል ያለው ፎቅ ነው እሱም እኛ ይጃዛ ቤት አጠገብ አንድ ክፍል ውስጥ ከጓደኛው ጋር አብሮ ተከራይቶ ይኖር ነበረ አንድ ቀን መብራት ተቆረጠብን ፀሀይ ስለነበረ እሱም ካር ካር ሌፍት ስለሚሰራ ነይ መብራት ኃይል ሂጀሽ ሊድ ብሎ ወሰደኝ መብራት ከፍዬ አብረን በሰላም ወደ ቤት ተመጣን መብራት ከከፍል ቦርሳይን ውስጥ የነበረ 14800 ድራም አይቶ ነበር 1800 ድራም መብራት ሳል ስለከፈልኩኝ ሌላ ሺህ ድራም ቦርሳይ ውስጥ አስቀመጥኩኝ ወዲያውን ወደ ኪችን ገባው ቦርሳይን ይ እዛው አብሮኝ የሚኖረውን አህመድ ኪችን ተከትሎኝ ገብቶ ያ 13000 ድራም ይዞብኝ ጠፋ አሁን እጥይ ይገባ የት ይሆን አላውቅም ይህ ብር ለማጣራትም አንድ አመት ከሶስት ወር እቁ በየወሩ የአንድ ሺህ ድራም እየጣልኩኝ ነው ያጠራቀምኩት ይኸው ይዞብኝ ጠፋ ይሄው ሳሚ ሚዲያ ላይ ቀርቤ እያለቀስኩ ነው ትላለች ማለት ነው እህታችን በጣም ነው የሚያሳዝነው በነገራችን ላይ ብዙ እህት ወንድሞች እህቶቻችን በስደት ላይ በጣም ይጭበረበራሉ ሀገር ቤት ባሉ ወንዶችም እንዲሁም ደግሞ ስደት ውስጥ ስደት አብሯቸው በሚሰሩ ወንዶች ይጭበረበራሉ በጣም ነው የሚገርመው እንደው በሰው ሀገር እንኳን ብንተባበር ብንከባበር ብንተዛዘን ምን አለበት እና ልጅቷ የው አንድ አመት ከምናምን የለፋችበትን ገንዘብ ይዞ ተሰውሯል ማለት ነው እጅግ በጣም ነው የሚያሳዝነው እንደምታዩት አለባበሱን ምናምን ቁመናውን ስታዩ እንኳን ሌባ የሚመስል ምንም አይመስልም እና በጣም ነው የሚያሳዝነው እህታችን እንግዲህ እግዚአብሔር እርዳሽ የላብሽ ነው የሰራሽበት የልባትሽ የድካምሽ ነው እንዲረዳሽ ቀለም እንልሻለሁ እህቴ እግዚአብሔር ይርዳሽ እና ሌቦች ወንዶች ሌባ አትሁኑ ባካችሁ የሴት እህቶቻችን ሌሎች እንደም ሲወስዱባቸው እናንተ ነው እንትን ማለት ያለባችሁ እንጂ እናንተ መውሰድ እንደዚህ ለፍታ እያሰራች እንኳን እያየ አታዛ አታዝንላት ማትራራላትም ትንሽ በጣም ነው የሚያሳዝነው እጅግ በጣም እንግዲህ አዝኛለሁ እህታችን እንግዲህ ይመልስል እንዲመልስልሽ ምኞቴ ነው ተስፋ አደርጋለሁ ወደ ሌላ መረጃ ሳልፍላችሁ ደግሞ እሸቱ መለሰን እንግዲህ የማያውቀው ሰው አለ ብዬ አላሰብም ሁላችንም እናውቀዋለን በሶሻል ሚዲያ እንዲሁም ደግሞ አሁን ላይ እጅግ በጣም ተወዳጅ የሆነ ዶንኪ ቲዩብ እና ሌሎችም ህጻናቶችን የሚያቀርበው ፕሮግራም አለው በኢትዮ በጣም በሰፊው ብዙ ብዙ ሰው ያውቀዋል በጣም በብዙ ሺህ ተመልካች አለው እንዲሁም ደግሞ ከዛ ቀደም ደግሞ በኮሜዲነቱ አለበት በጣም ደስ የሚል ኮሜዲ አቅራቢ ነው ኮሜዲ ነው በጣም ነው ወደው በጣም ነው ማከብረው አብዛኛውን ጊዜ እንግዲህ ብዙ ሰዎችን ሲረዳ ምናምን ነው ማቀው እንደገና ደግሞ በኮሜዲነቱ ራሱ በጣም ቀልዶቹ የሚያስቁ ደስ የሚሉ ስርዓት ያላቸው በጣም የሚገራርሙ ኮሜዲዮንችን ሰርቷል ማለት ነው በመቀጠል ደግሞ እንግዲህ አዲስ ዜና ይዞልን መጧል ሰሞኑን ላገባ ነው ሲል መጧል ማለት ነው እንደምታዩት በዚህ መልኩ ፏ ብሎ አምሮበታል እና እንግዲህ ሚስቱን ይፋ አላደረገ ማን እንደሆነ ጭጮኛው አላሳየንም በቅርቡ ግን ሰርጌ ነው ወይና ወይና ልንል ነው ብሏል እጅግ በጣም ደስ ይላል እግዚአብሔር አምላክ ደስታውን ሁሉ እንዲያበዛለት ምኞቴ ነው ምክንያቱም በጣም እጅግ በጣም መልካምና ጥሩ ሰው ነው ከዚህ በፊትም እንግዲህ እንደምታውቁት በኢቤስ ቴሌቪዥን የቤተሰብ ጨዋታ ላይ አዘጋጅ አቅራቢ ነበረ በጣም አሪፍ ነበረ በአሪፍ ሁኔታ ፕሮግራሙን ሲያካሄድ ነበረ አሁን ለመጨረሻ ጊዜ ላይ ወደ ዩትዩብ መጧል ማለት ነው እጅግ በጣም ስኬታማ የሆነ ልጅ ነው በጣም ነው ማከብረው እጅግ በጣም ብዙ መልካም ስራዎችንም ይሰራል በግሉ ማለት ነው በጣም አድናቂ ነኝ እና እንግዲህ ከዛ በፊት የነበረው የፍቅር ህይወቱንም እንደዚሁ እንደተጎዳና ብዙ ነገሮችን እንዳሳለፈ የህይወት ታሪኩንም ሲያጫውተን ቆይቷል ማለት ነው አሁን ግን ከሶስት አመት በፊት የተጀመረ አንድ የፍቅረኛውን ይዟት መጧል ማለት ነው የተዋወቁትም በፌስቡክ እንደሆነ አሁን ላይም ጥሩ የህይወት አጋሬ ትሆናለች ብዬ መርጫት እጅግ በጣም ብዙ ጊዜ ልንለያይም አስበን ነበረ ከስራ የኔ ስራ ሙሉ ቀን ስለሆነ ላትረዳኝ ትችላለች ብሎ አስቦ ነበር ነገር ግን እሷን በጣም ጥሩና መልካም ሴት መሆኗን አይቻለሁ ተረድቻለሁ ብዙ ጊዜ ፈትኛትም አለውኝ እና ለቃሏ ታማኝነች ቃሏና ክብራ እኔን እንደምትረዳኝ ስለማቅ በቃ የህይወት ያጋራርጌ መረጫት አለው የብቸኝነት ጊዜ የብቸኝነት ጉዞ ሊያልቅ ነው ሚስት ላገባ ነው ብሎ መጧል አሼ እግዚአብሔር እንግዲህ ትዳራችሁን እንዲባርቅ ከወዲሁ ለምናለይ ማለት ነው ፍሬው ያማረ ዘር እንዲ አባት ደስ ይለዋል ልጁ ሲደርለት ፍሬው ያማረ ዘር እንዲ በዛላት እናት ደስ ይለተል ልጇ ሲዳር እናት ብለናል መልካም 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 ጋ ብቻ በጣም ደስ ብሎኛል የእውነቴን ነው የምላችሁ ማለት ነው በጣም ደስ ብሎኛል መልካም ጋ ብቻ ይሆንላችሁ